ቆጡ ሲበሳጩ ነው ማለት ምንም አርጋቸው አይደለም እንዴ በመቆም በመኖር ብቻ ሲበሳጩ ነው ማለት ያንተ ሹመት ከላይ እግዚአብሔር ሐላፊ ሲያደርገ ሲሽ እንደ ማናጀር ነገር ነው ማለት እንደ ሐላፊ ነገር ነው ማለት እንደዛ አድርጎ የሾመ የሰው እጅ አይደለም እኔን ይላል ጌታ የሾምኩኝ እኔ የመረጥኩኝ እኔ ያከበርኩኝ እኔ የማከብረኝ እኔ የማዋረድኝ እኔ የምቀባኝ እኔ የምጥልኝ እኔ ማይ ጂሰስ ሰዎች ለምን እንደሚናደዱበት ለምን እግዚአብሔር ሲቀባ ቆይ እንደሚናደዱ ከምድር ይመስላችኋል አይደል ስራ ምንድን ነው አላፊነ ተበብር ነው ማየው የሰው ተበብር ተበብር ሲተባበሩ ማውረድ ማውረድ ይፈልጉት እነሱ በቃ ከዚህ በፊት ከዚህ የተሻለ ስልጣን ነበረ ማውረድ ነው አሁን ቃል ማውረድ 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 ነው የሚፈልጉት እግዚአብሔር ደግሞ ማውጣት ማውጣት እግዚአብሔር ይህን ማሽን ያሳየኝና ይህን እባርካለሁ አለኝ ልብስ ሲሰፋ ምናምን በዚህ ነገር አለ ከልብስ ጋር በተገናኘ ልብስ ምንድን ነው ልብስ ሰፊ ነች ስራሽን እግዚአብሔር ያውቃል ማለት ነው እግዚአብሔር የሚያውቀውን እየሰራሽ ያለሽ ወንድም ማነው ወንድም ኪሳራ ይነሳ? አዎ ወንድምሽ ነው? አዎ የከሰረ የደከመ ተስፋ የቆረጠ ራሴ ላጥፋ ሚል በሞትና በመክፈ መካከል አንድ እርምጃ ቀርቶ ነው ማየው እነዚህ ሰይጣን በብዙ ተስፋ ያስቆረጠው ያስጨነቀው ግራ ጋባው ሰው ነው ማየው ከዚህ የተነሳ ይሰብከዋል ራስን አጥፋ ራስን አጥፋ ራስን አጥፋ ሁለት ጊዜ ራሱን ለማጥፋት ሞክሮ ያልቻለ ሰው ነው ራሱን ተናግሯል ይህንን በተጨባጭ ራሴን ለማጥፋት ሞክሬ የተወኩት ነገር ነው ብሎ እግዚአብሔር እንደዚህ ያለ ብርሃኔን በሱ ላይ አበራው ብርሃኔን በሱ ላይ አበራው አንቺ ደግሞ ስለሱ ትጾሚያለሽ ትጾሚያለሽ ትጸልያለሽ ስለሱ በእግዚአብሔር ፊት ትወጣለሽ መኪኖች ነገር አለው መኪና ምናምን አለው እንትን የሆነ የከሰረ ነገር አለው አባታቸው ራሳቸው ብዙ መኪኖች ነበራቸው አንዱም የለም ኦሮሚያ ክልል መንፈስ ቅዱስ ወሰደኝ የት ነው ሀገራችሁ ሰሜን ሸዋ እዛ ነው የሚወስደኝ መንፈስ ቅዱስ የዚህ ውድቀት መሰረቱ እዛ ነው ያለው የተማማሉትን ነገር አለው ያ ነው የውድቀቱ መሰረት የሆነው ራሱ አከበረ ራሱ አዋረደ ራሱ ሰጠ ራሱ ነሳ ክፉ ማለት ነው እግዚአብሔር እንደዚህ ይለኛል ፊቴን ፈልገሻል ክብሬን ናፍቀሻል ስለ ገንዘብም አይደለም ስለ ሌላም ስለ ባለጠግነትም አይደለም ክብሬን ብቻ ፈልገሻል እግዚአብሔር እንደዚህ ይላል ሰባት እጥፍ ይሩታችንሽ እሺ ሀና ማናት አበባ ማናት ዲላ በጣም እያመመኝ ነው ለምን እንደሚያመኝ አላውቅም እያመመኝ ነው ማን ነው የሚያመው ወገብህን የናዝሬቱ ኢየሱስ ነፃ አውጣ የሚገርምህ ሹመት ነው ማየው ከፊትህ ሹመት ነው ማየው ወደ ሌላ ስቴፕ ልትሄድ ወደ ሌላ ክብር ልትሄድ ሲፈርድልህ ነው ማየው እስኪ እግዚአብሔር ፈረደልኝ በል እግዚአብሔር ሲፈርድልህ ነው ማየው የተዋረድከው ለክብር አሜን ጠላት ለክፉ ሲል እግዚአብሔር ለመልካም አሜን ክብር ለማ ለእግዚአብሔር እሺ
ከኤሌክትሮኒክስ መንቀሳቀስ ይችላል። ያው ወጥይሽ ተሰለ ወደዋላይ ነው ትሚካታይ ነው ወላ ወላ ይያል ካለ ወራ ወራ እዚህ ካን ጀምራ ወራ ወራ አሜን አሜን። ከዛራው ይዘን አና ወደኔ ስተኛን አባሎችን ተመለስ መካ ካንተ ላይ ወሰደው you